ሐዋርያ ሀነሽም ስለ ኢትዮጵያ ያዩትንና የሰሙትን ትልቅ ራእይ ነሐሴ 2012 አስተላልፈው እንደነበር ቢታወስም አሁንም ጊዜው ነውና ደግመን ወደናንተው እናቀርባለን። ኢትዮጵያ አትፈርስም። ሐዋርያ ሀነሽም ለተደጋጋሚ ጊዜያት ስለ ኤርትራ ራእይ ወመልእክት እንዳመጡ ቢታወቅም ዛሬ ግን ለመጀመሪያ ጊዜ ስለ ኢትዮጵያ ያዩትን ራእይ እንዲህ በማለት ገልጸውታል። ምሽት 4 ሰዓት ላይ በጸሎት ሳለው ድንገት አንድ ራእይ አየው። እሱም የኢትዮጵያ ካርታ ፊት ለፊት የመጣ ከላይም አንድ እጅ መጣ። ከካርታው ውስጥ ጥቁር ጨርቅ አውጥታ ጣለች። ከዛም ከሩቅ ሲመለከት እይንታቸው ደስ የማይል ፍጥሮች ወደ ካርታው ሲመለከቱ አየው። ይህም የሆነ ሳለ አንድ ነጭ ልብስ የለበሰ መልአክ ከላይ ሆኖ ወደ አይኖቻቸው ጨው ነሰነሰ። በመጨረሻም እግዚአብሔር እንዲህ ሲል ሰማሁት፣ በዚች አገር ላይ ስሜ ተሰይሟልና ጠብቃታለሁ። ስለዚህም አገልጋዮች በትኩረት እንዲሰሩ ንገራቸው። ህዝቤ ከኔ የሆኑትን አገልጋዮች እንዲለይ አይኖቻቸውን ከፍቻለሁ አለኝ። በመቀጠልም እየቆየ መሃል መሃል ላይ በብርቱ ድምጽ ኢትዮጵያ አትፈርስም ኢትዮጵያ አትፈርስም የሚል ድምጽ እሰማ ነበር። ሐዋርያ ሀነሽም ኢትዮጵያ ነሐሴ 2012 ስዊድን ስቶክሆልም።